ሰላም የተከበራችሁ ቤተሰቦቼ በዛሬው ቪዲዮ ላይ እጅግ አንገብጋቢ ጉዳይ እናያለን። በተለይ እህቶቼ ለክ ወሲባዊ ፊልም የምታዩ እህቶች እባካቹ ይሄን ቪዲዮ በጥሞና አስቡኝ። ብዙ ነገሮችን ተጠቀሙበታላችሁ። በተለይ አንዳንዶቻችሁ እንዲያይነት ፊልሞች የማየት ከፍተኛ ሱስ ውስጥ ገብታችኋል። ግን ለራሳችሁ የነገራችሁ ያላችሁት እኔ በዚህ ሱስ አልተጠመድኩም አንዳንዴ ነው ማየው ይሄን ለማድረግ ስፈልግ ነው ማየው ያን ለማድረግ ስፈልግ ነው ማየው በአጠቃላይ ግን በዚህ ሱስ እንደተዘፈቃችሁ የሚታይባትን ባህሪያቶች በግልጽ እናያለን። እነዚህም ብቻ አይደለም ይሄ ነገር ሲቀጥል የዚህ ሱስ አስከፊ ገጽታዎችን እናያለን። ስራምራዊ አካላዊ አስከፊ ችግሮችን እናያለን። ረቂቅ ሐሳቦችን እናያለን። ብዙዎቻችሁ በእንዲህ አይነት መንገድ አልተረዳችሁም። ስራችሁ ላይ የሚፈጠራውን ተጽዕኖ እናያለን። ትዳራችሁ ላይ የሚፈጠራውን ተጽዕኖ እናያለን። በፍቅር ህይወታችሁ ላይ የሚፈጠራውን ተጽዕኖ እናያለን። በጤናችሁ ላይ የሚፈጠራውን ተጽዕኖ እናያለን። እህቶች ይሄን ቪዲዮ ከሰማችሁ በኋላ ለሌሎች እህቶችም ሼር ማድረጋችሁን አትርሱ። እጅግ በጣም ጠቃሚ ቪዲዮ ስለሆነ ከመጀመሪያው ሐሳብን ጀምር። አንድ ሴት ልጅ ለዚህ ሶስት ተጋልጣ በሱስ ውስጥ ስትዘፍቅ የሚታዩባትን ባህሪያቶች እንዲህ አልተረዳችሁም ብዙዎቻችሁ። አንደኛው ግልጽ ባህሪ በጣም በአስቸጋሪ ሁኔታ ውስጥ ራሳችሁን ሊያወርድ በሚችል ሁኔታ ውስጥ በጣም አስቸጋሪ በሆነ ሁኔታ ውስጥ ይሄን ነገር የማየት ፍላጎት አለ ለማየትም ፍቃደኛ ናችሁ። ጓደኛችሁ ቤት መጥቶ ጓደኞቻችሁ ቤት መጥተው ስራ ቦታ ሆናችሁ ሽንት ቤት ገብታችሁ ቆልፋችሁ የማየት ፍላጎትና አቅም ካላችሁ የማየት አቅምና ፍላጎት ካላችሁ ሌሎች ሰዎች ውጪ ላይ ይያሉ ሌሎች ሰዎች ቤት ውስጥ ይያሉ እንግዶች ይያሉ ጓደኞቻችሁ ይያሉ ተደብቃችሁ እነሱ ሳያያችሁ ራሳችሁን ለአደጋ አጋልጣችሁ ያን ያክል ይሄን ነገር የማየት ድፍረትና ፍላጎት ካላችሁ ምክንያት ብላችሁ ስራ ቀርታችሁ ትምህርት ቀርታችሁ ይሄን የማየት ፍላጎት ካላችሁ ድፍረቱ አቅሙ ካላችሁ ትምርት ቤት ውስጥ ሆናችሁ ተደብቃችሁ ይሄን የማየት አቅም ካላችሁ ተዘፍቃችኋል በዚህ ሱስ። ሱሱ የፈጠረባችሁ ድፍረት ነው ይሄ። ይሄ ደግሞ ለሱሱ ከመጋለጥ ለዚህ ነገር ሱሰኛ ከመሆን የሚያድግ ነው። ስራ አቋርጣችሁ ይሄን የማየት አቅም ካላችሁ ፍላጎት ካላችሁና ድፍረት ካላችሁ የመጀመሪያው መልእክት ነው እህቶች። በአጠቃላይ ራሳችሁን አደጋ ውስጥ ሊከት ሊያዋርድ በሚችል ሁኔታ ውስጥ ይሄን ነገር የማየት ተደብቃችሁ አቅም ካላችሁ ተዘፍቃችኋል በዚህ ሱስ። በአጠቃላይ ይሄ ነገር ጤናማ አይደለም። ሱስም ሆነ አልሆነ ጤናማ አይደለም። ግን አሁን ያወራው ያለሁት አንዳንዶቻችሁ ይሄን ነገር ታያላችሁ ግን እኔ ሱሰኛ አይደለሁም አንዳንዴ ነው ማየው ላውቀው የምችለው ነገር ነው እያላችሁ ራሳችሁን ትሸውዳላችሁ። ይሄ ባህሪ ግን ታይባችኋል። ሁለተኛው ጤናማ ያልሆኑ ወሲባዊ ነገሮችን በፍቅር ህይወታችሁ ላይ በትዳር ህይወታችሁ ላይ ለመተግበር ፍቃደኛ መሆን ይሄ ከየት የመጣ ነው? በተደጋጋሚ ይሄን ነገር ከማየት እዛ ነገር ላይ የሚጸባረቁ ጤናማ ያልሆኑ ባህሪያቶች አይምሯችሁ ውስጥ ጤናማ መስለው ተቀምጠዋል። ለምሳሌ አንድ ሰው ሲሰርቅ ቢያይ ቢደጋግም ይህን ሰው ተው ሌብነት ጥሩ አይደለም ብሎ መከልከል ያቆምና እንደ ባህሪ ይቆጠርበታል። እንደ ባህሪ ሰውየው ላይ መቁጠር ይጀምራል። ይሄማ የሱ ባህሪ ነው ተውት ማለት ይጀምራል። ያን አይነት ስብና ፈጥሮባቸዋል። ወሲባዊ ፊልም ደጋግማዎች በማየት ውስጥ የምታያቸው ጤናማ ያልሆኑ ባህሪያቶች ውስጣችሁ ተቀርጸው እነዛን በፍቅር ህይወታችሁ ላይ በትዳራችሁ ላይ ለመተግበር ፍላጎት አላችሁ ፍቃደኛ ናችሁ። በጣም ጤናን የሚጎዱ አካልን የሚጎዱ ጤናማ ያልሆኑ ወሲባዊ ባህሪያትን ለማንጸባረቅ ፍቃደኛ ናችሁ። ሶስተኛ ተቃራኒ ጾታን ስታዩ አእምሯችሁ ውስጥ ልባችሁ ውስጥ አይናችሁ ላይ ጆሮአችሁ ላይ የሚመጡ ሐሳቦች ጤናማ አይደሉም። ተቃራኒ ጾታ በጤናማ መንገድ ማየት አትችሉ። ተቃራኒ ጾታን ስታዩ አእምሯችሁ ውስጥ የሚመጣው ወሲባዊ ነገር ነው ከወሲብ ጋር የሚገናኝ ነገር ነው። አጠቃላይ አእምሯችሁ ውስጥ ጤናማ ነገር አይመጣም። ተቃራኒ ጾታ ስታዩ የሚታያችሁ ነገር ጤናማ አይደለም። አምስተኛ ይሄ በትዳር ውስጥ ነው። ከባለቤታችሁ ጋር በመታረጉት ግንኙነት ደስተኛ አትሆኑ። ደስታን አይፈጥርላችሁም። ድሮ ጤናማ የነበረ ባህሪያችሁ
ከባለቤታችሁ ጋር ጤናማ ደስታን ታገኙ በነበረበት ሁኔታ ላይ ይሄን ነገር ከጀመራችሁ በኋላ ደስታን ታጣላችሁ። በነገራችን ላይ ከመሰረቱ አንድ ሴት ልጅ በዚህ ነገር ህይወቷ ከጀመረ ይሄ ልክ ወሲባዊ ፊልሞችን በማየት ውስጥ ካደገች ትዳሩስ ገብታ ከባለቤቷ ጋር በመታረቁ ግንኙነት የመደሰት አቅሙ በጣም በጣም እየወረደ ነው የሚሄደው። አይምሮዎችስ የሚፈጥረው ጤናም ያልሆኑ ስብዕናዎች ስላሉ ነው። የማመዛዘን ባህሪን ስለሚፈጥርባችሁ ነው። አንዳንዴ እህቶች ወደፊት መታገቡት ባል በሚኖረው አካላዊ ሁኔታ ላይ መጨነቅ ከጀመራችሁ ይሄ መጥፎ ባህሪ ነው። ይሄ በተደጋጋሚ ወሲባዊ ፊልም ከማየት ለዛ ሱሰኛ ከመሆን የመነጨ ነው። ባለቤታችሁ ወደፊት ስለሚኖረው አካላዊ ሁኔታዎች መጨነቅ ከጀመራችሁ፣ ያን ሲሆን እንዲህ አይነት ነገር ላይ ከገባችሁ ይሄ ግልጽ ባህሪ ነው። ለልቅ ወሲባዊ ፊልም ሱስ ተጋልጣችኋል፣ ከዛ የመነጨ ነው። ምክንያቱ እሱ ነው። የማመዛዘን ባህሪ ጤናማ አይደለም፣ ትክክል አልነበረም፣ ከዚህ የመነጨ ነው። ትዳር ላይ መጀመሪያ ጤናማ ሁኔታዎች ነበሩ፣ በኋላ ላይ ይህን አይነት ፊልም ወደ ማየት ተካሄደ እና ደስታ የማጣት ሁኔታዎች መጣ። ይሄ ከዚህ ጋር የሚገናኝ ነው። ይሄ ከዚህ ጋር የሚገናኝ ነው እህቶች። ሌላኛው ለተቃራኒ ጾታ ጤናማ ስሜት አለመኖር፣ ግለኝነት። ተቃራኒ ጾታ ባል እንደማያስፈልጋችሁ ወንድ እንደማያስፈልጋችሁ እስከ መገንዘብ መድረስ። ይሄ ከምን የመነጨ መሰላችሁ? ወሲባዊ ፊልም ማየት ብቻ ራሱን ይችላል፣ አንድ ሱስ ብቻ አይደለም፣ ሌላ ሱስ አከታትሎ ያመጣል፣ ራስን በራስ ማርካትን ያመጣል። ይሄ ደግሞ በጣም መጥፎ ሱስ ነው። ይሄ ሱስ ግለኝነትን በሰዎች ላይ ያዳብራል። ተቃራኒ ጾታ እንደማያስፈልጋችሁ ለብቻችሁ ራሳችሁ በቂ እንደሆናችሁ ግንዛቤን ይፈጥራል። ከዛ ጋር ተያይዞ ለተቃራኒ ጾታ ጤናማ ስሜት አይኖራችሁም። ሚስቶች ለባሎቻችሁ ያላቸው ጤናማ ስሜት ሙሉ በሙሉ እየጠፋ ይሄዳል። ይሄ ለዚህ ነገር ከመጋለጥ የመነጨ ነው እህቶች። የመጨረሻው ስትበሳጩ፣ ሲደብራችሁ፣ ሲከፋችሁ ጊዜያችሁን የምታሳልፉት ይሄን ነገር በማየት ውስጥ ከሆነ ይሄኛውም ሌላ ባህሪ ነው። በአጠቃላይ እነዚህ አንድ ሴት ልጅ ለዚህ ሱስ ትጋለጥ የሚታዩ ባህሪያቶች ናቸው። በአጠቃላይ ብዙዎቻችሁ ይሄ ባህሪ ያለባችሁ ግን እኔ ይሄን ነገር አንዳንዴ ደማየው አንዳንዴ ማየትም ጤናማ አይደለም። በአጠቃላይ ለምንድን ነው ጤናማ ያልሆነው? ይሄ ነገር ምን አይነት ችግር ሊያስከትልብሽ ይችላል? አሁን ደግሞ እሱን እናያለን። የመጀመሪያውን ግልጽ ባህሪ ልንገራችሁ። ይሄ ብዙ እህቶች ላይ ይታያል። በእንዲህ አይነት ሱስ የተጋለጡ እህቶች ከሚታይባቸው ባህሪ መካከል አንደኛው የተነሳሽነት ባህሪ ከውስጣችሁ ይጠፋል። ስራ መስራት አትፈልጉም፣ ከሰው ጋር መገናኘት አትፈልጉም፣ ሰው ማውራት አትፈልጉም፣ ማህበራዊ ኑሮ ያስጠላችኋል። በአጠቃላይ አይምሮዎች ውስጥ ድካም፣ መልፈስፈስ፣ ሐዘን፣ ራስ ምታት፣ ጭንቀት፣ ድብርትን ነው የሚያስከትለው። ይሄ ብዙ እህቶች ላይ የሚስተዋል ባህሪ ነው። ይሄ ደግሞ ስራችሁ ላይ ተጽዕኖ ይፈጥራል። በስራችሁ ውጤታማ እንዳትሆኑ፣ ሰርታችሁ ገንዘብ ማግኘት እንዳትችሉ፣ ሞቲቬሽን ያሳጣል፣ የስራ ፍላጎትን ያሳጣል፣ ምክንያት እንድትደረድሩ ያደርጋችኋል። የስነ አእምሯችሁን ክፍል ስለሚነካ ነው። በተለይ ፕሪ ፍሮንታል ኮርቴክስ ብለምንጠራውን የአእምሯችንን ክፍል ስለሚያጠቃ ነው። የአእምሯችን ክፍል ብዙ ስራን እንድንሰራ የሚረዳን የአእምሯችን ክፍል ነው። ተነሳሽነት በሉት፣ ንቃተ ህሊና በሉት፣ ስሜታችንን መቆጣጠር፣ አጠቃላይ እነዚህ የሚቆጣጠረው ይሄ የብሬናችን ክፍል ነው። ይሄ አእምሯችን ክፍል ነው። ይሄ ሲጎዳ ሴቶች፣ ሰዎች በአጠቃላይ ስሜታቸውን መቆጣጠር ይከብዳቸዋል። ተቃራኒ ጾታን ሲያዩ ጤናማ ነገር ማሰብ ይከብዳቸዋል። ራሳቸውን መግዛት ይከብዳቸዋል። ራሳችሁን መግዛት ይከብዳቸዋል። ስብዕናችሁን ያሳጣችኋል። በአንድ ቀን ከተዋወቃችሁት ሰው ጋር አብሮ ማደር፣ አብሮ መተኛት ጤናማ እንዲመስልሽ ያደርግሻል። ስብዕናሽን ያሳጣሻል። በጣም ተገቢ ያልሆነ ወሲባዊ ፍላጎትን አእምሯችሁ ውስጥ ይከታል። ጤናማ ያልሆነ ፍላጎትን ይከታል። ባላችሁ አካላዊ ገጽታዎች እንዳትደሰቱ ያደርጋችኋል። ጤናማ ስሜት እንዳይሰማችሁ፣ በራሳችሁ እንዳትተማመኑ ያደርጋችኋል። ሌላኛው በትዳር ውስጥ የባለቤታችሁን ስሜት እንዳትጠብቁ ያደርጋችኋል። በራስ መተማመናችሁ ላይ እንድትረማመዱ፣ ጤናማ እንዲመስላቸው ያደርጋችኋል። እነሱን እንድትዘልፉ፣ በቂ እንዳልሆኑ እንዲሰማቸው በቀጥታ እንድትናገሩ ድፍረት ይሰጣችኋል። አንተ እኮ እንደዚህ ነህ፣ አንተ እንደዛ ነህ፣ አንተም እንደዚህ ወንድ ነኝ ብለህ አይነት ስብዕናን ይከትባችኋል።
ጤናማ ትዳር እንዲኖራችሁ ያደርግም። ብዙ ሐሳቦች ማንሳት እንችላለን እህቶች፣ በአጠቃላይ ይሄ ነገር ጤናማ አይደለም። በተለይ እኔ እዚህ ሱስ ውስጥ የለውበትም አንዳንዴ ነው እንደዚህ ነው የምትሉ እህቶች ችግር ውስጥ ናችሁ። ከዚህ ነገር ራቁ፣ ከዚህ ነገር ራቁ። ይሄ ነገር አንድ ነገር ብቻ አይደለም ይዞ የሚመጣው፣ ብዙ ጉሳንጉሶችን ይዞ ነው የሚመጣው። እባካቹ እባካቹ፣ ስብዕናችሁን ያሳጣችኋል፣ የሴትነት ክብራችሁን ያሳጣችኋል። በአጠቃላይ በዛሬ ቪዲዮ ላይ አትሊስት አንድ ጠቃሚ ሐሳብ አግኝታችኋል ብዬ አስባለሁ። እባካቹ ለሌሎች እህቶችም ሼር አድርጉልኝ። በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ። ባይ።